በሰሜኑ የሀገሪቱ ክፍል አጋጥሞ በነበረው የሁለት ዓመቱ ጦርነት ሰፊ የስራ ዕድል የሚፈጥሩና ትልቅ ኢኮኖሚ ይንቀሳቀስባቸው የነበሩ የከተማ ፕሮጀክቶች ስራቸው ከመቋረጥም በላይ ውድመትን አስተናግደዋል። ይሁን እንጂ አሁን ላይ በተፈጠረው የሰላም አማራጭ ሁሉን አቀፍ የመልሶ ግንባታ ስራዎች እየተከናወኑ ይገኛሉ። ከሶስት ዓመት በፊት በትግራይ ክልል የሽረ ከተማን ጨምሮ 12 ከተሞችን ተጠቃሚ ያደረገው የከተሞች ተቋማዊና የመሰረተ ልማት ማስፋፊያ ፕሮግራም በወቅቱ ለከተማዋ እድገት ትልቅ አስተዋጽኦ እንደነበረው በጊዜያዊ አስተዳደሩ የሽረ ከተማ ከንቲባ ገብረ መድህን ዮሐንስ ገልጸዋል። የሽረ ከተማ ስናይ እንዳጠቃላይ በጣም ደማቅ የሆነ እንቅስቃሴ የነበራት ውብ ከተማ ነው የነበረችው። ነገር ግን በገጠመን ሁኔታ መሰረተ ልማቱ ወድመዋል። አጠቃላይ የህዝቡ እንቅስቃሴ ደክመዋል። የከተሞች ተቋማዊና የመሰረተ ልማት ማስፋፊያ ፕሮግራሙ ከ2001 ዓ.ም ጀምሮ በትግራይ ክልል ከተሞች ተግባራዊ በተደረገባቸው ዓመታት በከተሞቹ ሰፊ የስራ ዕድል እንዲፈጠርና ለብዙ ነዋሪዎች የኢኮኖሚ ምንጭ ሆኖ መቆየቱን ደግሞ በክልሉ ጊዜያዊ አስተዳደር የከተማ ልማትና ኮንስትራክሽን ቢሮ የፕሮግራሙ አስተባባሪ ገብረ ማርያም ሀዱሽ ተናግረዋል። እንደ ክልል ስንገመግመው ትልቅ ውጤት የተገኘበትን ከተሞቻችን ከጦርነቱ በፊት ቶፕ 10 እየወጡ በደረጃ ገፋ ቢል 15% ከ15 ከደረጃ ከ44 ከተሞች 15ኛ በመውጣት ከዛ በታች በመውጣት ነው ውጤቱም በጀቱም ሲጠቀሙ የነበሩት። በአገር ደረጃም ጥሩ ሽልማት እያገኙ የመጡ ከተሞች ናቸው። ይሄ በጣም ህዝቡ ይሄን ፕሮግራም በጣም ነው ትኩረት ሰጥቶ እውቅና የሚሰጠው ማለት ነው። ታዲያ ባጋጠመው ጦርነት ምክንያት ተቋርጦ የቆየውን ፕሮግራም ዳግም በአፋጣኝ በመጀመር ወደ ልማትና የስራ ዕድል ፈጠራ ተግባራት ለመግባት እቅድ ወጥቶ የተለያዩ እንቅስቃሴዎች እየተከናወኑ መሆኑም ተገልጿል። በዚህ ዓመት እንደ ሽረ ከተማ በዩአይዲፒ ድጋፍም በህዝባችን ጉልበትም ተሳትፎም የተወሰነ ገቢም ለመሰብሰብ ያው ጥረት እያደረግን ነው፣ ትንሽም ቢሆን ማለት ነው። ስለዚህ ይሄን ነገር አደራጅተን ኦርጋናይዝ አድርገን የተወሰኑ ስራ እድል የሚፈጥሩ ፕሮጀክቶችን ለመስራት ከቀበሌ ጀምረን ህብረተሰባችን አወያይተን ምን መስራት እንዳለብን የምንሰራቸው ፕሮጀክቶች ወይም ደግሞ ትናንሽም ቢሆኑ የመሰረተ ልማት እንቅስቃሴዎች ምን ላይ ትኩረት ማድረግ እንዳለብን በደንብ ተወያይተን በየቀበሌው በአምስቱ ቀበሌ ራንክ ሰጥቶ ወይም ደግሞ ፕሪዮሪቲ አስቀምጠዋል። አሁን ከሰላም በተገኘው ሰላም ወደ ስራ መግባት አለብን። በፊት እንደገለጽኩ ከፌዴራል ከተማና መሰረተ ልማት ሚኒስቴር እና የክልላችን ከተማ ልማትና ኮንስትራክሽን ቢሮ የተቀናጀ ስራ እየሰሩ ነው። በዚህ የከተማና መሰረተ ልማት ሚኒስቴር በጣም እናደንቃለን። ከክልላችን ጋር አብረው እኛም ከከተማቻችን ጋር አብረን በተቀናጀ መንገድ አመራርና ባለሙያው ተቀናጅቶ የተፈቀደው ገንዘብ ከ1 ቢሊዮን በላይ ነው። ስለዚህ ይሄ 9 ከተሞች ናቸው አሁን የተፈቀደላቸው። የከተሞችን ኢኮኖሚያዊ እንቅስቃሴ ለማሳደግ ሰፊ የስራ ዕድል ለመፍጠርና ከተሞችን ለኑሮ ምቹ ለማድረግ ፍቱን መፍትሄ እንደሆነ የተነገረለትን ፕሮግራም ስራውን ለማሳለጥ ያግዛል የተባለ የአቅም ግንባታ ስልጠና በሽረ ከተማ ከክልሉ ከተሞች ለተውጣጡ ባለሙያዎችና አመራሮች ስልጠና ተሰጥቷል።